ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። የኦዲቲንግ ፕሪንሲፕል ኤንድ ፕራክቲስ 1 የሚለውን ኮርስ የመጀመሪያውን ቻፕተር ኦቨርቪው ኦፍ ኦዲቲንግ የሚለውን ለማየት ተገናኝተናል። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ የደወል ምልክቷን መጫን እንዳይረሳ። ሁላችሁም ደግሞ ላይክ ሼር በማድረግ ይህ ቪዲዮ ለሌሎች ሰዎችም እንዲደርስ በማድረግ እንድትተባበሩኝ ጠይቃለሁ። Okay, እንጀምር። Chapter 1 Overview of Auditing. Auditing ማለት ምን ማለት ነው? Auditing ማለት ምን ማለት ነው? ስለዚህ auditing ስንል it is the process of accumulation and evaluation of evidence about information which is determined and report on the degree of correspondence between information and established criteria. ስለዚህ auditing ስንል ባጭሩ ምን ማለት ነው? አካውንታንቱ የሰራውን ስራ አካውንታንቱ ያዘጋጀውን ፋይናንሻል ስቴትመንት የተለያዩ ኤቪደንሶችን አካሙሌት በማድረግ and evaluated በማድረግ ያ የተዘጋጀው ፋይናንሻል ስቴትመንት ካስቀመጥነው ክራይቴሪያ established criteria and established information ጋር በዛ መሰረት ተሰርቷል ላይ ብሎ የመገምገም evaluate የማድረግ ሂደት። ስለዚህ ኦዲተር always ይሄንን ለመገምገም ምን ይጠቀማሉ? ኤቪደንስ ይጠቀማሉ። ኤቪደንስ ስንል it is an information which is used by the auditor to determine whether the information being audited is certain in accordance with established criteria. ስለዚህ የተዘጋጀው ፋይናንሻል ስቴትመንት ከተቀመጠው established መሰራት አለበት ተብሎ ከተቀመጠው established criteria ጋር በስትክክል ተዛምዷል ወይ በሱ መሰረት ተሰርቷል ብለን ለማረጋገጥ የምንጠቀመው ማንኛውም አይነት ኢንፎርሜሽን ምን እንለዋለን? ኤቪደንስ እንለዋለን። ስለዚህ ይህ ኤቪደንስ it must be sufficient በቁጥርም ብቁ መሆን አለበት then በኳሊቲው ተመጣጣኝ መሆን አለበት ማለት ነው። So auditor must determine the types of and amount of evidence which is necessary in order to conducting our auditing service with evaluating the information which is correspondent to established criteria ማለት። ስለዚህ ካስቀመጥነው ክራይቴሪያ ጋር የተዘጋጀው ፋይናንሻል ስቴትመንት በስትክክል ተተግብሮ አልተገበረም ምንለው የምንሰበስበው ኤቪደንስ ብቁ እና ኳሊቲ ያለው ዜን ታይፕ እና አማውንቱንም ኦዲተሩ በስትክክል መወሰን አለበት ማለት ነው። ስለዚህ እስቲ በሌላ መንገድ ደግሞ ኦዲቲንግን ዲፋይን እናድርገው። Auditing is an independent examination of financial statement of an entity. Independent በሆነ አካል የተዘጋጀን ፋይናንሻል ስቴትመንት ኦዲት ቼክ የማድረግ ኤግዛማይን የማድረግ ሂደት ነው። ስለዚህ this auditing that enable the auditor to express opinion whether the financial statement is prepared in accordance with identified or acceptable financial reporting framework or established criteria ነው ማለት። ስለዚህ ፋይናንሻል ስቴትመንቶች ወይ በጋፕ መዘጋጀት አለባቸው ወይ በአይኤፍአርኤስ መዘጋጀት አለባቸው ወይ በሀገር ውስጥ በተዘጋጀ ስታንዳርድ ወይም ደግሞ በናሽናል ህግ ሊሆን ይችላል በሬጉሌሽን መዘጋጀት አለባቸው ተብሎ ተቀምጧል። እነዚህ established criteria ወይም financial framework የምንላቸው። ስለዚህ የተዘጋጀው ፋይናንሻል ስቴትመንት ከነዚህ ካስቀመጥነው established criteria ጋር በስትክክል ተዛምዶ ነው ወይ የተሰራው የሚለውን ኦዲተሩ ኤግዛማይን በማድረግ ዜን ኦፒኒየኑን ይገልጻል። በዛ ፋይናንሻል ስቴትመንት ላይ በስትክክል ተዘጋጅቷል ወይስ አልተዘጋጀም የሚለውን ኢቫሉዌት ካደረገ በኋላ ኦፒኒየኑን የሚገልጽበትን ሂደት ነው ኦዲቲንግ የምንለው ማለት ነው። ነገር ግን እንዳትረሱ ኦዲቲንግ ቀደም ዴፊኒሽኑ ላይ እንዳየነው auditors expressing his opinion ባገኘው ኤቪደንስ በሰበሰበው ዳታ መሰረት የተዘጋጀው ፋይናንሻል ስቴትመንት ፌር and true presentation መሆኑን ኦፒኒየን ነው የሚገልጽበት እንጂ he or she does not give a guarantees ማለት ነው። ስለዚህ true and fair presentation means the financial statements are prepared and present in accordance with required applicable international financial report ሊሆን ይችላል ጋፕ ሊሆን ይችላል or local legislation ሊሆን ይችላል። ስለዚህ true and fair መሆኑን ኦፒኒየኑን ነው የሚገልጸው። እኔ በገመገምኩት መሰረት የተዘጋጀው ፋይናንሻል ስቴትመንት በእነዚህ ክራይቴሪያዎች መሰረት ጥሩ ተዘጋጅቷል ብሎ ኦፒኒየኑን ነው የሚገልጸው እንጂ does not give a guarantee። ለምንድነው ጋራንቲ የማይሰጠው እናያለን። ስለዚህ እዚህ ጋር ያለው ምንድነው? Note that the auditor does not certify the financial statement or guarantees the financial statement are correct. But he give only opinion ነው። ለምንድነው ይሄን የሚያደርገው? ኦዲተሩ ፋይናንሻል ስቴትመንቱን አላዘጋጀው አንድ
ባላዘጋጀበት ነገር ጋራንቲ አይሰጥም ሲምፕሊ ኤግዛማይን ያደርገው ዜን ኦዲተር ኤቭሪቲንግ ያንዳንዱን ትራንዛክሽን አያይ በሳምፕል ነው የሚሰራው ስለዚህ በሳምፕል ስለሚሰራ ጋራንቲ መስጠት አይችልም ሌላው ሶስተኛው ደግሞ ኦዲተሩ የሚሰራው ከኦዲት ከሚደረገው ድርጅት ጋር አብሮ ነው የሚሰራው የተለያዩ ዳታዎችን ከኦዲት ከሚያደርገው ድርጅት ይወስዳል የተለያዩ ኢንፎርሜሽኖችን ከሰራተኞች ይወስዳል ስለዚህ በዚህ ማከል የሚሰጡት ኢንፎርሜሽን እና የሚሰጡት ዳታ የተጭበረበረው የተበላሸ ሊሆን ይችላል ስለዚህ ኦዲተሩ ኦፒኒየን ብቻ ነው እንጂ የሚሰጠው ምን አይሰጥም ጋራንቲ አይሰጥም ማለት ነው so what are the characteristics of audit የሚለው ስለዚህ auditor ቀደም እንዳልነው he or she involve the examination of financial statement not preparation accountant ነው preparation of financial statement ውስጥ የሚገባው auditor ከሆነ ግን examination of financial statement ነው then the end result of auditing የauditing end result ምንድነው opinion መስጠት ነው በፋይናንሻል ስቴትመንቱ ላይ በስታብሊሽድ ክራይቴሪያው መሰረት ተሰርቷል ወይስ አልተሰራም የሚለውን ኦፒኒየን መስጠት ነው የኦዲተሩ የመጨረሻ ኤንድ ሪዛልት and auditor ምን መሆን አለበት should be independent of the entity ነው ኦዲት ከሚያደርገው ኤንቲቲ ኢንዲፔንደንት መሆን አለበት there is no significant personal interest on that entity ማለት ኦዲት ከሚደረገው ድርጅት ጋር ቀጥተኛ የሆነ significant personal interest ሊኖረው አይገባም ለምሳሌ ቤተሰቡን ድርጅት ወይ የራሱን ድርጅት ወይም ደግሞ ከፍተኛ ሼር ያለበት ራሱ ሼር አለው እዛ ድርጅት ላይ then audit ላርግቢል ይሄ አይሆንም ማለት ኢንዲፔንደንሲውን ስለሚጥስ and the goal of auditing communicating result with the interested user especially which is external audit የሚያዘጋጀው ከሆነ ለሰርድ ፓርቲስ ለባንኮች ለገቨርንመንት or ለበዳሪ ድርጅቶች ነው ለዚህ የሚዘጋጀው audit result ለኢንተረስትድ ቦዲ ይሰጣል then the communication of auditing opinions called attestation እንለዋለን ወይም attestation function የምንለው አንድ ሰው የሰራውን ነገር ኤግዛማይን አድርገን ለሚፈልገው አካል አንድ አካውንታንት ያዘጋጀውን ፋይናንሻል ስቴትመንት ኢንዲፔንደንት በሆነ አካል በኦዲተር ተገምግሞ የሚዘጋጀው ኦዲት ሪፖርት ወይም ያ ፋንክሽን አንድ ሰው የሰራውን ሌላ ኢንዲፔንደንት የሆነ አካል ኤግዛማይን ሲያደርገው ይሄ አቴስቴሽን ፋንክሽን እንለዋለን መጨረሻ ኦዲተሩ የሚያዘጋጀው ሪፖርት ደግሞ ምን ይባላል ኦዲት ሪፖርት ይባላል ማለት ኦዲት ሪፖርት ይባላል ስለዚህ ለምንድን ነው ኦዲት የሚያስፈልገን ኢኮኖሚክ ዲማንድ ፎር ኦዲት 3 ሜጀር ሪዝኖች አሉት የመጀመሪያው controlling mechanism audit were important control mechanism for accountability ለተጠያቂነት በጣም ትልቁ important የሆነ ሮል ነው የኦዲት ምክንያቱም the auditor role is determining whether a report prepared by the management are in confirming with responsibilities or which is duties provided in the organization policy ስለዚህ ማኔጅመንቱ ያዘጋጀው ፋይናንሻል ስቴትመንት ማኔጅመንቱ ድርጅቱን የሚመራበት መንገድ እኛ ወይም ባለቤቶቹ እንዲመራ ካስቀመጡት ፖሊሲና መመሪያ ደንብ ጋር የሚዛመር ነው ወይ ማናጀሩ በፈለገው መንገድ ድርጅቱ መምራት አይችልም ምክንያቱም ኦርጋናይዜሽናል ፖሊሲ አለ ሬጉሌሽኖች አሉ ህጎች አሉ ስለዚህ ማኔጅመንቱ በስተክክል መስራት አለ መስራቱን የምንገመግምበት የምንቆጣጠርበት አንድ ኮንትሮሊንግ ሜካኒዝም ነው ማለት ነው ስለዚህ the overall need of monitoring activity is need to demand audit provide credible የሆነ audit financial report እንድናገኝ ያደርገናል ስለዚህ ማኔጅመንቱን ኃላፊነቱን በስተክክል ተወጥቷል የሚለውን ለመገምገም አይታችኋል የመንግስት ተቋማት ላይ ምን ኦዲት ይደረጋል የግል ተቋማት ኦዲት ይደረጋል ለምን ማኔጅመንቶቹ የሰሩት ስራ በሚጠበቅባቸው ልክ ነው ወይ የተዘጋጀው ፋይናንሻል ስቴትመንት በሚጠበቀው ልክ ነው ወይ ብሎ ለኮንትሮሊንግ ሜካኒዝም ማለት ሌላኛው ሜጀር ኢኮኖሚክ ዲማንድ ኦፍ ኦዲት is to resolve or to eliminate the conflict of interest between manager and owner so as we know there is agency problem always ማኔጅመንቱና ኦነሩ የሚፈልገው ኦፒኒየናቸው ይለያያል always manager they try to make maximizing profit ማኔጀሮች የሚፈልጉት ፕሮፊት ማክሲማይዜሽን ኦነሮች ደግሞ ዌልዝ ማክሲማይዜሽን ነው የሚፈልጉት ስለዚህ በሁለት መካከል ምን አለ ኮንፍሊክት ኦፍ ኢንተረስት አለ ስለዚህ እነዚህን ኦነሩና ማኔጀሩ መካከል ያለውን ኮንፍሊክት ኦፍ ኢንተረስት በኢንዲፔንደንት በሆነ አካል ኢንቨስቲጌት ይደረጋል ማኔጅመንቱ በስተክክል ስራውን ሰርቷል ወይ
ወይስ አላግባብ ሪሶርሱን ለፕሮፊት ማክሲማይዜሽን ተጠቅሞ ድርጅቱን እየጎዳ ነው የሚለውን በሁለቱ መካከል ያለውን የኮንፍሊክት የኤጀንሲ ፕሮብለም የምንለው ሪዞልቭ ለማድረግም ይጠቅመናል ማለት። ሌላኛው to reduce damage consequences ነው። if financial statement የተዘጋጀው አካውንታንቱ ያዘጋጀው ፋይናንሻል ስቴትመንት የተበላሸና ትክክል ያልሆነ ከሆነ በዛ ፋይናንሻል ስቴትመንት ብዙ ሰዎች ምን ይፈጥራሉ? ስህተት ይፈጥራሉ። ባንኮች ያላግባብ ያበድራሉ። ሌሎች የፋይናንሻል ተቋማት ያንን ፋይናንሻል ስቴትመንት አምነው ኢንቨስት ያደርጋሉ ኦር ይሸጣሉ ኦር ይገዛሉ። ስለዚህ ይሄንን የሚመጣውን ዳሜጅ ኮንሲኩዌንስ በተበላሸ ፋይናንሻል ኢንፎርሜሽን ምክንያት የሚመጣውን ዳሜጅ ኮንሲኩዌንስ ለሪዞልቭ ለማድረግ ሬዲዩስ ለማድረግ ኦዲቲንግ በጣም የሆነ ኢምፖርታንት ነው ማለት ነው። ለምን ኦዲትድ ከሆነ ፋይናንሻል ስቴትመንቱ ትንሽ የማመን እድላችን ከፍ ይላል ማለት ነው። ስለዚህ ኦዲትድ ፋይናንሻል ስቴትመንት እና አን ኦዲትድ ፋይናንሻል ስቴትመንት ቢሆን እኛ መምረጥ ያለብን ኦዲት ይሆን ነው ስፔሻሊ ትንሽ ትልቅ ኢንቨስትመንቶች ስራዎች ላይ ማለት ነው። ሌላኛው ሬጉላቶሪ ሪኳየርመንት ኦዲት የሚያስፈልግበት ሌላኛው ደግሞ ሬጉላቶሪ ሪኳየርመንት which means የቢዝነስ ህግ ሊሆን ይችላል። ለምሳሌ የኢትዮጵያ ባንኮች ሁሉም በናሽናል ህግ መሰረት በየአመቱ ፋይናንሻል ስቴትመንታቸውን ኦዲት ያደርጉ እንዲያቀርቡ ይጠይቃሉ። አካውንቲንግ ኤንድ ኦዲቲንግ ቦርድ ኦፍ ኢትዮጵያ ምን ይላል? እያንዳንዱ ተቋም ምን ማድረግ አለበት? በኦዲትድ የሆነ ፋይናንሻል ስቴትመንት በየአመቱ ማቅረብ አለበት። ስለዚህ በእነዚህ ምክንያቶች ኦዲቲንግ ያስፈልጋል ማለት ነው። ኦዲቲንግ ኮንትሮል ሜካኒዝም ብለናል። resolve conflict of interest between management and owner ብለናል። reduce damage consequence and regulatory requirement በእነዚህ ምክንያቶች ኦዲቲንግን እንፈልገዋለን። another thing የምናየው ደግሞ objective of audit ነው። there are two objective of audit, a primary or principal objective of audit and secondary የምንለው ቅድም እንዳወራ ነው ዴፊኒሽኑም ላይ primary objective of audit is to enable that the auditor gather, evaluate, audit evidence of sufficient quality and appropriate quality in order to form a communication to the users of financial statement on expressing audit opinion. የመጀመሪያ የኦዲቲንግ ኦፒኒየን ወይም የኦዲቲንግ ኦብጀክት ምንድነው? ኦብጀክቲቭ ያሉ ኢንፎርሜሽኖችን ኤቪደንሶችን በመሰብሰብ የተዘጋጀው ፋይናንሻል ስቴትመንት ላይ ኦፒኒየን መስጠት። በስታብሊሽድ ክራይቴሪያ መሰረት ተዘጋጅቷል ወይስ አልተዘጋጀም ብሎ ኦፒኒየን የመስጠት የመጀመሪያ ኦብጀክቲቭ። ሁለተኛው ሰከንዳሪ ኦብጀክቲቭ ኦፍ ኦዲት የምንለው to detection and prevention of error and fraud. We know the difference between error and fraud. Error ስንል unintentional mistake or unintentional overstate or understating of the account balance. ፍራውድ ግን ስንል ኢንቴንሽናል። ስለዚህ ኦዲቲንግ ከፕራይመሪ ኦብጀክቲቭ በበለጠ ደግሞ እዚህ ጋር ምን ይጠቅመናል? እንደዚህ አይነት የሚፈጠሩ ኤረሮችንና ፍራውዶችን ለመቀነስ ለማስወገድ ያግዘናል። ስለዚህ ፍራውድ ስንል ብዙ አይነት which is error ስንል ብዙ አይነት ኤረሮች አሉ እንደምናውቀው error of omission, error of compensation, error of principle or error of duplication and compensating የምንለው። omission ስንል አንድን ትራንዛክሽን or event አለመመዝገብ or partially or fully አለመመዝገብ። commission ደግሞ ስንል errorly መመዝገብ ነው። the error of commission arise because of recording transaction incorrectly 500 የነበረውን 10000 ብለን ማለት 5000 ብለን ብንመዘግበው 7000 የነበረውን 8000 ብለን ብንመዘግበው በኤረር error of commission. principle of error of principle ደግሞ ምንለው ከምናቃቸው የጋፕ እና የአይፎሪስ ፕሪንሲፕሎች ውስጥ ኦሚት ማድረግ or በስተት መስራት በእነዛ fail to observe a fundamental ለምሳሌ revenue recognition principle በሆነ ምክንያት ልንሰት እንችላለን or something ሌሎች matching principle ልንረሳ እንችላለን or በዛ ላይ ስተት ልንሰራ እንችላለን። ሌላኛው error of duplication ነው። አንድን ትራንዛክሽን or አንድን ኢቨንት ደጋግመን መመዝገብ ወይም ደግሞ እርስ በርሳቸው የሚጠፋፉ ስተት ኦፍሴት የሚሆኑ ኤረሮችን መስራት። ሌሎችም ስተቶች addition, transposition and ሌሎችም ኤረሮች አሉ። ፍራውድ ስንል ቅድም እንዳልኳችሁ ነው it is intentional made act of misstatement involve other which is either misappropriation of cash, goods or other properties. ሆም ብለን አሴታችንን ወይም ሌሎች አካውንቶችን ከፍ ስናረግ ወይ ዝቅ ስናረግ ነው። ለምሳሌ embezzlement of cash የካሽ ማጭበርበር የካሽ ስርቆት በተለያየ መንገድ ይሆናል። ደረሰኝን ባለመቁረጥ ሊሆን ይችላል
or የክፍያ ትራንዛክሽኖችን ባለመመዝገብ ሊሆን ይችላል በተለያየ መንገድ ፊክሽናል የሆኑ ፔመንቶች ያልተከፈሉት ክፍያዎችን አሁን ብሎ ዲፕሪሲዬሽን ከፍ በማድረግ ኔት ኢንካምን ዝቅ በማድረግ ሊሆን ይችላል and assets evaluate ስናደርገው ያላገባ overstated ማድረግ አሁን ተብሎ ለማኒፑሌሽን ፐርፐዝ ለሚስአፕሮፕሪዬሽን ፐርፐዝ የአካውንት ባላንስን ከፍ ዝቅ የማድረግ ሂደት ፍራውድ እንለዋለን ስለዚህ ኦዲቲንግ ሳናውቅ የሰራናቸውን ስተትም እንደገና ደግሞ ኤምፕሎይዎቻችን አውቀው የሚሰሩት ወይ ማኔጅመንቶች አውቀው የሚሰሩት ስተትንም አይደንቲፋይ ለና ዲቴክት ለማድረግ ይጠቅማል ማለት ነው Okay, so let's generally what is the advantage between the advantage and disadvantage of auditing ስንል advantage ቅድም ያወራናቸውን በሙሉ መጥቀስ እንችላለን audit can help in detecting and preventing error and fraud because of audit book of account keep maintained with accuracy and update ስለዚህ audit የሚደረግ ከሆነ ምን አለ ማለት ነው በየጊዜው ቼክ አፕ ስላለ በየጊዜው ስፔሻሊ በኢንተርናል ኮንትሮል በኢንተርናል ኦዲት የሚሰራ ከሆነ everything under control and auditor አንዳንድ ጊዜ ምን ያደርጋሉ recommendation ይሰጣሉ እንዲ ቢሆን ይሄን ነገር በዚህ ብናስተካክለው ይሄ እንዲ ብታረጉት ብለው recommendation issue ይሰጣሉ ያ improve ያደርጋል የካምፓኒውን ወይ የኦዲቲንጉን አክቲቪቲ and shareholder and government tax institution and other stakeholder will have confidence on the financial statement which is audited which is third party ስምንላቸው የፋይናንሻል ስቴትመንትን ተጠቅመው ውሳኔ የሚወስኑት አካላት auditing በመኖሩ ምክንያት ሌሎች ተቋማት የሚያዘጋጁት ፋይናንሻል ስቴትመንት ላይ እምነት እንዲኖራቸው ኮንፊደንስ እንዲኖራቸው ያደርጋል ለምሳሌ አንድ ባንክ ለማበደር ሲነሳ audited የሆነ ፋይናንሻል ስቴትመንት አለ ኦዲት ያልሆነ ፋይናንሻል ስቴትመንት አለ ስለዚህ የበለጠ ኮንፊደንስ የሚኖረው በሙሉ እምነት የሚያበድረው audited ወደ ሆኖ ፋይናንሻል ስቴትመንት ስለዚህ ኢቫሉዌሽን ኦፍ አሴት ኤንድ ላያቢሊቲ ኦዲተር ይሄ ኦዲቲንግ አክቲቪቲ ኢዚ ያደርጋል and ሌሎችም ማለት በባንክ ሴክተር ኤንድ ፋይናንሻል ኢንስቲትዩሽን ቅድም እንዳልኳችሁ ለማበደር በጣም ቀላል ይላቸዋል ኦዲቲንግ ካለ ማለት ነገር ግን ዲስአድቫንቴጅም አለው ቅድም እንዳልነው ኦዲተር does not give a guarantee አይደል ሙሉ ለሙሉ ስተት ነው አይልም ወይ ሙሉ ለሙሉ በቃ ምንም ስተት የለበትም ብሎ ጋራንቲ አይሰጥም ኦፒኒየኑን በእኔ እምነት ባገኘው ዳታ እንዲ ነው ብሎ ነው የሚነግረን እንጂ ኦዲተሩ ጋራንቲ አይሰጠንም ስለዚህ ይሄ ራሱ may not get complete and correct information with full explanation ለምን ኦዲተሩ ሲጀምር ዳታ የሚሰበስበው ከየት ነው ኦዲት ከሚደረገው ክሊየንት ነው and ኦዲተሩ በሳምፕል ነው የሚሰራው ኦዲተሩ ፋይናንሻል ስቴትመንቱን አላዘጋጀም ስለዚህ በእነዚህ ምክንያት ኦዲቲንግ ሙሉ ፉል የሆነ ነገር አይሰጠም and auditor is not expected to be expert in all areas አንዳንድ ጊዜ ምን ይፈጠራል ኦዲተሩ ኦዲት የሚያደርገው ፋይናንሻል ስቴትመንት ላይ የማያውቃቸውን የአሴት አይነቶች የማያውቃቸውን የፕሮፐርቲ አይነቶች በቀላሉ እሱን ምን ሊያደርጉት ሊሸውዱት or ሊያምታቱት በሚችሉ ነገሮች ሊሸውድ ይችላል ምክንያቱም በሁሉም ኤሪያ ምን ላይሆን ይችላል ለምሳሌ ፕሮፐርቲ ላይ ስናይ or ፋይናንሻል ኢንስቲትዩሽንስ ላይ በሁሉም ኤሪያ ላይ ኦዲተሩ ኤክስፐርት ሊሆን ይችላል በዛ ምክንያት ችግር ሊፈጠር ይችላል ሌላኛው ኦዲት ክፍያ በጣም ውድ ነው የኦዲት ክፍያ ስፔሻሊ ትልቅ ተቋም ከሆነ በጣም ውድ ነው የኦዲቲንግ ክፍያ ሌላኛው ኦዲተሩ ራሱ የሚሰበስበው the auditing involve the client staff and the management give time to provide information to auditor ኦዲተሩ ኢንፎርሜሽን የሚያገኘው ኦዲት ከሚደረጉ ድርጅት ሰራተኞችና ከማኔጅመንት ይሄ ራሱ ሆም ብለው ማኔጅመንቶቹና ኤምፕሎይዎቹ የተሳሳተ ኢንፎርሜሽን ለኦዲተሩ በመስጠት ኦፒኒየኑ ጥሩ እንዲሆን ሊያደርጉ ይችላል እኛ ደግሞ ኦዲተሩን አምነን ውሳኔ ልንወስን እንችላለን ስለዚህ ይሄ እነ ዲስአድቫንቴጅ መቁጠር እንችላለን ማለት ነው Okay, let me tell you something እዚህ ጋር ብዙ ሰዎች በአካውንቲንግ እና በኦዲቲንግ መካከል ያለው ልዩነት ሲምታታባቸው እናያለን ነገር ግን አካውንቲንግ እና ኦዲቲንግ የሚያመሳስላቸው ነገር አለ ዜን ደግሞ የሚያለያያቸው ነገር አለ ከሲሚላሪቲያቸው ብንጀምር obviously ሁለቱም they are both concerned with accounting information ሁለቱም በአካውንቲንግ ኢንፎርሜሽን ስለ liability ስለ ትራንዛክሽን ስለ ኢንካም ስቴትመንት ስለ ባላንስ ሺት ስለ ካሽ ፍሎ ሁሉም ስለ አካውንቲንግ ማተር ኢንፎርሜሽን ነው የሚያወሩት and both accountant and auditor have to consider a considerable expert in accounting matter accountantum auditorum
መጀመሪያ በአካውንቲንግ ምን ማድረግ አለባቸው? ኤክስፐርት መሆን አለባቸው። ለምን? ኦዲተር ከመሆኑ በፊት መጀመሪያ አካውንታንት መሆን አለበት ወይም የአካውንቲንግ ኖሌጅ ያስፈልገዋል። ምክንያቱም አካውንታንቱ የሚሰራው ነገር መረዳት ስላለበት። ስለዚህ ሁለቱም ስለምን ያውቃሉ ማለት ነው? ስለ አካውንቲንግ ያውቃሉ ብለን and both accounting auditing is delivering report to the user የሁለቱም ኦብጀክቲቭ ምንድነው? ኢንፎርሜሽን ፕሮቫይድ ማድረግ ነው ለሰርድ ፓርቲ። አካውንታንቱም ለማኔጅመንት እና ለሚመለከተው አካል ለኢንተርናል ለኤክስተርናል ሊሆን ይችላል፣ ኦዲተሩም ለኤክስተርናል ቦዲ ኦር ለሰርድ ፓርቲ። ስለዚህ ሁለቱም ሪፖርት ያዘጋጃሉ፣ ሁለቱም ለዩዘሮች ይሰጣል። These are the main similarity between audit and accounting. Difference ጋር ግን ስንመጣ accounting it is the process of preparing financial statement. Financial statement analyze የማድረግ ኢቨንቶችን አናላይዝ የማድረግ ሪከርድ የማድረግ ክላሲፋይ የማድረግ summarize report and preparing financial statement. But when you come to auditing does not prepare financial statement but evaluating and examining the financial statement which is prepared by an accountant. በአካውንታንቱ የተዘጋጀውን financial statement evaluate የማድረግ and examine የማድረግ ሂደት ነው auditing የምንለው ማለት። So the objective of accounting is preparing financial statement. The objective of audit is to determine fairness of a statement which is confirming with GAAP or IFRS ማለት። And accountant cover only quantitative data. ምክንያቱም monetary unit principle ይለናል አይደል? Everything in accounting it must be expressed in terms of money. ስለዚህ accountant always they prepare financial statement in terms of quantitative data. However audit ጋር ስንመጣ ግን both qualitative and quantitative data እናያለን። ለምሳሌ internal control የተዘረጋበትን መንገድ and segregation of duty ያለውን or control activity on risk assessment እነዚህ አይነት qualitative የሆኑ ዳታዎችንም auditing ውስጥ ይገባሉ። ስለዚህ auditing both qualitative and quantitative dataም ሲጠቀም accounting ግን quantitative ነው የሚጠቀም። and accounting started where bookkeeping is ending. የየቀን ምዝገባ ወይም bookkeeping የምንለው ሲያልቅ accounting ይጀምራል። ዜን accounting ሲያልቅ ደግሞ ማን ይጀምራል? auditing ይጀምራል ማለት። ስለዚህ accounting ካላለቀ የaccounting activity ካላለቀ auditing አይጀምርም ማለት። ስለዚህ we can see the difference and similarity between accounting and auditing ማለት። Then what are the types of audit? ስንት አይነት ኦዲቶች አሉ? basically 4 አሉ። አንዳንዴ 5 ያደርጉታል፣ ነገር ግን አራቱን ሲጠቀልል ነው አምስተኛው የሚወለደው። ስለዚህ basically ግን 4 ናቸው። ፋይናንሻል ስቴትመንት ኦዲት የምንለው የመጀመሪያ ፋይናንሻል ስቴትመንት ኦዲት የምንለው እስካሁን ስናወራ የነበረው የኦዲቲንግ ዴፊኒሽን ውስጥ ከተን ስናወራ the goal of this audit is to determine whether the financial statement have been prepared confirmed with a specific criteria to provide assurance for the third parties or external users. ስለዚህ ፋይናንሻል ስቴትመንት ኦዲት የምንለው የተዘጋጀውን ፋይናንሻል ስቴትመንት እንዲዘጋጅ በተፈቀደለት ወይም እንዲዘጋጅ በመንፈልገው ስታብሊሽ ክራይቴሪያ መሰረት ተሰርቷል ወይም አልተሰራም ብለን ኤግዛማይን ስናደርግ which is evaluate ስናደርግ ኦዲት ስናደርግ ይሄ ምን ይባላል? ፋይናንሻል ስቴትመንት ኦዲት እንለዋለን። ብዙ ጊዜ ይሄ በሰርቲፋይድ ፐብሊክ አካውንታንት ነው የሚሰራው፣ በሲፒኤ ባላቸው ተቋማት ነው የሚሰራው ማለት። ኮምፕላያንስ ኦዲት ግን ስንል ምንድነው? with concerning with examining whether the government resources are used properly and in compliance with related government and rule and regulation. ለምሳሌ በድርጅት ውስጥ ያለ የመተዳደሪያ ደንብ አለ፣ ድርጅት ውስጥ ያለ የአካውንቲንግ ፖሊሲ አለ። በዛ መተዳደሪያ ደንብ መሰረት በዛ ሩል ኤንድ ሬጉሌሽን መሰረት ሪፖርቱ ተዘጋጅቷል ወይም እዛ ጋር ካሉት የአስቀመጥናቸው ስታብሊሽ ክራይቴሪያ ሩል ኤንድ ሬጉሌሽን መሰረት ተሰርቷል የሚለውን ነው የምናየው ማለት። ስለዚህ ኮምፕላያንስ ኦዲት ኮንዳክት ቱ ዲተርማይን ዌዘር ዘ ኦዲቲ is following specific procedures, rule, regulation which is set by high authorities. ለምሳሌ የኢትዮጵያ ታክስ ህግ ፋይናንሻል ስቴትመንት በዚህ መዘጋጀት አለበት ብሎ ያስቀምጣል። ወይም ደግሞ ድርጅት ላይ ጨረታ ሲወጣ በዚህ መንገድ መሆን አለበት፣ ግዢ በዚህ መንገድ መሆን አለበት፣ የሰው ኃይል ቅጥር በዚህ መሆን አለበት ተብሎ የተቀመጠ ስፔሲፊክ ፕሮሲደር አለ፣ ስፔሲፊክ ሩል አለ፣ ስፔሲፊክ ሬጉሌሽን አለ።
ስለዚህ ኦዲተሩ ምን እንደሚያደርገው እዛ የተፈጸመው አክቲቪቲ በዚህ በተቀመጠው የኦዲቲንግ ሩል ኤንድ የኮምፕላያንስ ኦዲት ስንሰራ በእነዚህ ስፔሲፊክ ሩል ኤንድ ሬጉሌሽን መሰረት ነው ወይ ብለን ኦዲት የምንሰራ ከሆነ ኮምፕላያንስ ኦዲት ይሆናል ማለት ነው። ስለዚህ ይሄ ብዙ ጊዜ ይሄ የዚህ የኮምፕላያንስ ኦዲት ሪፖርት የሚደረገው ለማኔጅመንት ነው ለአውትሳይድ ሰርድ ፓርቲ ሳይሆን ለማኔጅመንት ነው ምክንያቱም ለማስተካከልና የተሻለ ነገር ለማምጣት ማለት ነው። ሶስተኛው ኢንተርናል ኦዲቲንግ ነው የውስጥ ኦዲት ወይም የውስጥ ቁጥጥር የምንለው It is essential an appraisal activity with an organization for review of accounting, financial and other operation as a base of, for service management. The internal audit ምንለው የውስጥ ቁጥጥር ነው። Every activity of the management internal በድርጅቱ የተቀጠረ internal audit financial statement ሊሆን ይችላል operational ሊሆን ይችላል accounting review ሊሆን ይችላል ሁሉም to measuring and evaluating effectiveness organizational control internal auditing itself it is important management control device በኦርጋናይዜሽን ውስጥ የሚደረጉ ማንኛውንም ነገሮች ኤክስተርናል ኦዲተሩ ከማየቱ በፊት ኢንተርናል ኦዲተሩ ድርጅት ውስጥ ተቀጥሮ የሚሰራው ኢንተርናል ኦዲተር የድርጅቱ ሰራተኛ ነው ነገር ግን ኤክስተርናል ኦዲተሩ ከመምጣቱ በፊት everything ምን ያደርጋል ሜዠር ያደርጋል ኢቫሉዌት ያደርጋል ሪፖርት ያደርጋል ማለት ነው። So the principal product of audit report are recommendation. ኦዲተሩ የኢንተርናል ኦዲት ዋነኛ ዓላማው ምንድነው ያሉ ችግሮች ካሉ አይደንቲፋይ ያደርገ ለማኔጅመንቱ ሪኮሜንዴሽን ይሰጣል ዜን ኤክስተርናል ኦዲተሩ ከመምጣቱ በፊት ሁሉ ነገር እንዲስተካከል መንገድ ይጠርጋል ማለት ነው። So recommendation for improving efficiencies and effectiveness operation and influence extend on people whose activity and subject to audit ማለት ነው። Then internal audit ብዙ ጊዜ ኢንዲፔንደንት እንዲሆን ኢንዲፔንደንስ ይጠበቅበታል ነገር ግን እናየዋለን በኋላ ላይ ኢንተርናል ኦዲተር ብለን then አራተኛው ታይፕስ ኦፍ ኦዲት ደግሞ ምንድነው ኦፕሬሽናል ኦዲት ምን አይነት ኦዲት ነው ኦፕሬሽናል ኦዲት ደግሞ ስንል it is the types of audit which is evaluating the efficiency and effectiveness of any part of organizational operating procedure and method ይሄ ደግሞ የዚህ ፕራይመሪ ኦብጀክቲቭ ምንድነው የአንድ ኦፕሬሽን የአንድ ምርት ሂደትን የአንድ አክቲቪቲን በታቀደለት ፖሊሲና ፕላን መሰረት ተተግብሯል ምርት ሊሆን ይችላል or something የሆነ which is operation activity ሊሆን ይችላል ያ አክቲቪቲ በኤፊሺየንሲ ኤንድ ኢፌክቲቭነስ ነው ወይ ተሰራው የሚለውን ሜዠር የምናደርገው the primary objective is to assess the quality of operation whether it is in line with the company's prescribed or policy or planned የተሰራው ስራ ድርጅቱ ባቀደው ልክ ነው እና ባስቀመጠው መንገድ ነው የሚለው and the purpose of operational audit is to assess a performance and identify area of improvement and develop recommendations ስለዚህ ፐርፎርማንሱን ነው ሜዠር የምናደርገው እንደሚታወቀው ግን ፐርፎርማንስን ሜዠር ስናደርግ or efficiency እና effectivenessን ሜዠር ስናደርግ ምንም አይነት which is general objective የሆነ ነገር የለም ስለዚህ everything subjective ነው ኦፕሬሽን ለአንዱ effective የሆነ ለአንዱ efficiency ሊሆን ይችላል ስለዚህ ጋፕም ላይ ነው ይችላል አይፈረስ ላይ ተቀመጠ ስፔሲፊክ ይሄ ነው ኢፌክቲቭ ይሄ ነው ኤፊሺየንሲ የሚል ነገር የለም ስለዚህ ኦፕሬሽናል ኦዲት ብዙ ጊዜ በሳብጀክቲቭ ጀጅመንት ላይ ዲፔንድ ያደርጋል ማለት ስለዚህ ስንት አይነት ኦዲቶች አይተናል አራት አይነት ፋይናንሻል ስቴትመንት ኦዲት አለ then compliance ኦዲት አለ ኢንተርናል ኦዲት አለ then ኦፕሬሽናል ኦዲት አለ then ቅድም ያልኳችሁ አምስተኛ አንዳንድ ጊዜ ሊኖር ይችላል ኮምፕሬሄንሲቭ ኦዲት ምንድነው ሁሉንም አራቱንም ኦዲቶች በአንድ ላይ ይዞ ካለ ምን ይባላል ኮምፕሬሄንሲቭ ኦዲት እንለዋለን ማለት ኦኬ ለዛሬ የመጨረሻው ርዕሳችን ታይፕስ ኦፍ ኦዲተር አሁን ደግሞ በግለሰብ ደረጃ በነገራችን ላይ ኦዲተር የምንለው a person who conducting auditing activity which is known as auditor እንለዋለን ስለዚህ ሶስት አይነት ኦዲተሮች አሉ ኢንተርናል ኦዲተር ኤክስተርናል ኦዲተር and governmental auditor የምንላቸው so internal auditor የምንለው ቅድም እንዳልኳችሁ ድርጅት ውስጥ ተቀጥሮ የኢንተርናል ኦዲቲንግ አክቲቪቲን የሚሰራው ቅድም
ኦዲቲንግ ላይ እንዳየነው ኢንተርናል ኦዲቲንግ ብለናል። ስለዚህ ያንን ኢንተርናል ኦዲቲንግን የሚሰራው የድርጅት ውስጥ ተቀጥሮ የሚሰራው ከሆነ ኢንተርናል ኦዲተር እንለዋለን። ስለዚህ the principal goal of internal auditor is to investigate and evaluate the effectiveness which the various organizational units of the company and carried out their assigned functions. ስለዚህ በታቀደላቸው መሰረት አክቲቪቲ አካውንቲንግ አክቲቪቲ ፋይናንሻል ሪፖርቱ በስትክክል ተሰርቷል ወይ የምንለው የምንገመግምበት ነው። ነገር ግን ኢንተርናል ኦዲተር እንደ ኤክስተርናል ኦዲተር ኤቭሪቲንጉን በየአመቱ እንዲደግም አይጠበቅም። ነገር ግን ኢንተርናል ኦዲተሮች ኤክስተርናልን ያግዛሉ። ኤክስተርናል ኦዲት በሚመጣበት ጊዜ ያንን በማገዝ ይሳተፋሉ ማለት ነው። ኤክስተርናል ኦዲት ኦር ኢንዲፔንደንት ኦዲት ደግሞ የምንላቸው ድርጅት ውስጥ ያልተቀጠሩ ራሳቸውን ችለው የኦዲቲንግ አክቲቪቲ የሚሰጡ ብዙ ጊዜ ሰርቲፋይድ ፐብሊክ አካውንታንት የምንላቸው ወይም ሲፒኤ የተፈቀደላቸው የሂሳብ ባለሙያ የምንላቸው ማለት ነው። so they are independent auditor or certified public accountant ናቸው። ኤክስተርናል እንላቸዋለን። ለምን? ድርጅት ውስጥ ተቀጥረው አይደለም። they are not employed by the organization being audited በሚደረገው ድርጅት ተቀጥረው አይደለም የሚሰሩት። ስራቸው ምንድነው? ኦዲት ድርጅቱን ኦዲት ያደርጋሉ፣ ዜን ኦፒኒየን ይገልጻሉ ማለት ነው። their major task is to confirm the owners or the shareholders that employees are correctly report on their own financial statement performance. ስለዚህ ለኦነሮች ወይም ለሚመለከታቸው አካላት የማኔጀሮቹ ወይም ኢምፕሎዮቹ ያዘጋጀው ፋይናንሻል ስቴትመንት በስትክክል ተሰርቷል ወይም አልተሰራም የሚለውን ኦፒኒየን የመስጠት ሂደት ነው። የሚሰሩት በደሞዝ ሳይሆን በክፍያ ነው። ክፍያ ማለት በኮንትራክት ተስማምተው ኦዲቲንግ ትሰራለህ ይሄን ያክል ገንዘብ ይሰጣል። ኢንተርናል ኦዲተሮች ግን በምን ነው የሚሰሩት? በደሞዝ ነው የሚሰሩት፣ ድርጅት ውስጥ ተቀጣሪ ስለሆኑ ማለት ነው። so external auditor conduct financial statement audit for public traded company በጣም ትልልቅ ሆኑ አክሲዮናቸው በገበያ ላይ ለሚሸጥ ተቋማት፣ ፕራይቬት ካምፓኒዎች ሊሆን ይችላል or partnership or municipality individuals or other activities ለማንኛውም ድርጅት የኦዲቲንግ አክቲቪቲን ይሰጣሉ ማለት ነው። እነዚህ ኤክስተርናል ኦዲት የምንላቸው they may also conduct compliance and operational auditing ከኢንተርናል ኦዲቲንግ ውጪ ሌሎቹን የኦዲቲንግ አክቲቪቲዎች ፋይናንሻል ስቴትመንት ኦዲት፣ ኮምፕላያንስ ኦዲት፣ ኦፕሬሽናል ኦዲቲንግንም ይፈጽማሉ። an external auditor may practice a sole proprietor ለምሳሌ ራሱን ችሎ ለምሳሌ ብቁ የሆነ ተምሮ ፈተናውን ያለፈና ፍቃድ ያለው ግለሰብ ኦዲት ማድረግ ይችላል። ወይም ደግሞ በጋራ ሆነው የኦዲቲንግ ፊርም በማቋቋም በዛም ኦዲት ሊያደርጉ ይችላሉ ማለት። የመጨረሻው ገቨርንመንታል ኦዲተር የምንለው ገቨርንመንታል ኦዲተር as the name indicated the aim is to ensure accountability of executive in respect of public revenue and expenditure. አስፈጻሚ አካላት የህዝብን ንብረትና ሀብት በአግባቡ የተጠቀሙ ነው ወይስ የተጠቀሙ አይደለም። ስለዚህ ጠቅላላ የፐብሊክ ሪቬኒው እና ኤክስፔንዲቸር በሚገባው ልክ ወጪና ገቢው የሀገሪቷ ወይም ደግሞ የአስፈጻሚ አካላት የገቨርንመንት ተቋማት አካውንታቢሊቲያቸውን ሜዠር ለማድረግ የሚሰራ የኦዲተር ነው። ትልልቅ የመንግስት ተቋማትን፣ ትልልቅ የመንግስት ፕሮጀክቶችን፣ ትልልቅ የመንግስት ፐብሊክ ኢንቲቲ የምንላቸውን ኦዲት ያደረገ ኦፒኒየን የሚገልጽ ኦዲተር ነው። ገቨርንመንታል ዋና ዓላማው ምንድነው? to express opinion on those accountability of executive government body ማለት ነው። so the objective of government auditing is that systematic, professional and independent examination of financial statement, administrative and other operational of public entity made by subsequently to their execution for the purpose of evaluating and verify them. ስለዚህ የመንግስት አስፈጻሚ አካላት ያዘጋጁትን ምን ፋይናንሻል ስቴትመንት ሊሆን ይችላል፣ ሌሎች የሪፖርቶች ሊሆን ይችላል፣ ኦር ማኑዋሎች ሊሆን ይችላል፣ ያንን ኦዲት የሚያደርግ ነው ገቨርንመንታል ኦዲተር የምንለው ማለት ነው። ኦኬ ውድ ቤተሰቦቼ ለዛሬ ይሄንን ኦቨርቪው ኦፍ ኦዲት አይተናል። ኔክስት የዚህን ኮርስ ቻፕተሮች በሙሉ ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።